የዘፈቀደ ስድብ ሳይሆን ጠንካራ አቋምና ብልሃት ያዋጣል። ከጀርመን መስከዛ በዮሐንስ የተጻፈ የፕሬዝዳንት ዶናልድ ትራምፕ ንግግር ማውገዝ እርዳታ በከፊል ማገዳቸውንም መቃወም የመጀመሪያው ተገቢ ተግባር ነው። ካጽኖስ ጋር በተገኘው አጋጣሚ የኢትዮጵያን አቋም ደጋግሞ ማሳወቅ ያስፈልጋል። ፎርማል የዲፕሎማሲ ድብዳቤ አንድ ነገር ነው። ባጭር አረፍተ ነገር አሳማኝ አቋም ማቅረብ ሌላው ቁም ነገር እንደሆነ ግን ገና ልብ አልተባለም። ልብ ብንል ይሻላል። ታዲያ ስህተትን መቃወም አቋምን ማሳወቅ ማለት ስድብ ማለት አይደለም። አዳዲስ ቅራኔዎችን ወደሚፈለፍል፣ ሌሎች እርዳታዎችን ወደሚያሳጣ ቀሽም የጸብ መንገድ እየተደናበርን መግባት የለብንም። በአሜሪካ የፓርቲዎችና የፖለቲከኞች ፉክክር ውስጥ ዘው ብሎ በከንቱ መንቦራጨቅም ጥቅም አልባ ከመሆን አልፎ ጉዳት ያስከትላል። የኢትዮጵያ ወዳጅነት ከዚህኛው ፓርቲ ወይም ከዚያኛው ፓርቲ ጋር ተቆራኝቶ ከሌላኛው ፓርቲ ጥላቻን የሚያተርፍ መሆን የለበትም። ሞቅ ቀዝቀዝ ጠበቅ ላላ ቢልም እንኳ የትኛውን ፖለቲከኛና ፓርቲ ስልጣን ላይ ቢወጣ የኢትዮጵያና የአሜሪካ ወዳጅነት መቼም ሳይቋረጥ ዘመንን የሚሻገር መሆን አለበት። አዎ ኢትዮጵያን ሊጎዱ የሚችሉ የትራምፕ ንግግሮችንና ውሳኔዎችን በአጽንኦት መቃወም ተገቢ ነው። ከዚህ ባሻገር በዘፈቀደ ማንቋሸሽ፣ መስደብና መወንጀል ግን ኢትዮጵያን የሚወዱ በርካታ የአሜሪካ ፖለቲከኞች እንዲርቁን እንደ መግፋት ይሆናል። ይልቅስ ብዙ ድጋፍ ለማግኘት መጣር ነው ብልህነት። ተቃራኒ አስተሳሰብ የያዙትን ለማለዘብ የኢትዮጵያ ወዳጅ የሆኑትን ደግሞ አቋማቸው ይበልጥ እንዲጠነክር መትጋት ነው ቁም ነገር። እንዴት? የአገሪቱን ምክር ቤቶች ተመልከቱ። የኮንግረስ በተለይም የሴኔት አባላት በአሜሪካ መንግስት ውሳኔዎች ላይ ትልቅ ድርሻ አላቸው። ለአንድ ለሁለት ሴናተሮች የኢትዮጵያን አቋም ማስረዳት እጅግ አስደናቂ ውጤት ሊኖረው ይችላል። ለምን? የአሜሪካ ፕሬዚዳንት የአንድ የሁለት ሴናተሮችን ድጋፍ ማጣት አይፈልግም። የሴናተሮች ተሰሚነት ቀላል አይደለም። ከአሜሪካ ፖለቲካ ልዩ ባህሪያት መካከል አንዱ ይሄ ነው። ይህንን በቅጡ ተገንዝበው ለኢትዮጵያ ውጤታማ ጥረት ያደረጉልን ፕሮፌሰር ኤፍሬም ይስሐቅ ጥሩ አርአያ ናቸው። ይህም ብቻ አይደለም፣ የፕሬዚዳንት ትራምፕ አማካሪዎችና ሚኒስትሮች ሁሉ አንድ አይነት አቋም ይኖራቸዋል ማለትም አይደለም። የገንዘብ ሚኒስትሩ፣ የውጭ ጉዳይ ሚኒስትር፣ የምክትሎች፣ የአማካሪዎች አስተሳሰብ ምን ያህል ሊለያይ እንደሚችል በዝርዝር ለማወቅ ከፈለጋችሁ የጆን ቦልተንን መጽሐፍ አንብቡ። ዕለት በዕለት በሰፊው የተዘረዘረ አስገራሚ ትረካ ነው። ጆን ቦልተን ብዙ ቢዘረዝሩ አይገርምም፣ የትራምፕ የጸጥታ ዋና አማካሪ የነበሩ ናቸውና። አንዱ ሚኒስትር ወይም አማካሪ ኢትዮጵያን የሚጎዳ ሀሳብ ቢያመጣ ምክትሉ ወይም ሌላ ሚኒስትር ለኢትዮጵያ የሚበጅ አማራጭ ሀሳብ ማምጣቱ የዘወትር አሰራር ነው። ኢትዮጵያን የሚጠቅሙ ትክክለኛ ሀሳቦች እንዲበረክቱ በጣር ውጤታማ የመሆን እድል የሚያገኘውም በዚህ ምክንያት ነው። ይሄ ጥበብና ትጋትን የሚጠይቅ እንጂ አዲስ ነገር አይደለም። የኢትዮጵያ መንግስት አንዳንዴ ከአሜሪካ የውጭ ጉዳይ ሚኒስቴርና ከኤምባሲ ጋር ይኳረፋል። ያኔ ምን ያደርጋል? ከዩኤስኤድ ጋር አዲስ ፍቅር ይጀምራል። ከዚህኛው ጋር ከተቀያየመ ደግሞ ከውጭ ጉዳይ ሚኒስቴር ጋር ሽርክ ይሆናል። ይህ ብልሃት ወደ ቀሽም ብልጣብልጥነት እስካልዘቀጠ ድረስ ትክክለኛና ጠቃሚ ዘዴ ነው። እንዲያውም በአሜሪካ የውጭ ጉዳይ ሚኒስቴር ውስጥም ከአንድ ኃላፊ ጋር ተኳርፎ ሌላውን ኃላፊ በፈገግታ ማስተናገድ ውጤታማ የሚሆንበት ጊዜ አለ። እንደ ጉዳዮቹ ክብደትና ባህሪ ነው። አጠቃላይ ከላይ የተጠቀሱት ቁም ነገሮች የኢትዮጵያን ዋና አቋም፣ የአሜሪካን የፖለቲካ ባህሪና የዶናልድ ትራምፕን ልዩ አሰራርና በብልሃት መትጋት እንደሚቻል እንደሚገባም ያረጋግጣሉ። ይሄ ለዘለቄታውም ይሰራል። ለምን? በዚህ ዙሪያ ትራምፕ በሰሞኑ ምርጫ ቢሸነፉም ሆነ ቢያሸንፉ ብዙ ለውጥ አይመጣም። የጊዜ ይፋታ ጉዳይ ነው። ከዚያ ውጭ በኢትዮጵያ ዋና አቋም፣ በአሜሪካ የፖለቲካ ባህሪ እንዲሁም በግብፅ መንግስት ፍላጎት ላይ ብዙም ለውጥ አያመጣም። እሺ የአሜሪካን እናየን። የግብፅስ? አዎ የግብፅ መንግስት ዛቻዎችን ለመግታት መደበኛውንና የተለመደውን የዲፕሎማሲ ወግና ስርዓትን ማሟላት ያስፈልጋል። የኢትዮጵያ መንግስት በፍጥነት እግር በእግር እየተከታተለ ተቃውሞውን መግለጽ፣ አቋሙን ማሳወቅ፣ ለአህጉርና ለዓለም አቀፍ ተቋማት፣ ለሀያልና ለወዳጅ አገራት እዩልኝ ስሙልኝ ማለት አለበት።
ደብዳቤዎችን በወጉ አሳምሮ ማዘጋጀትና መላክ ላፍታም መስተጓጎል የለበትም። የብር የውጭ ጥቃትን ለመግታት ሁነኛው መተማመኛ የኢትዮጵያ ተጨባጭ አቅም ብቻ ነው። በአንድ በኩል የሀገርን የኢኮኖሚ ደረጃ እና የፖለቲካ ሰላም እያደላደሉ በተቻለ መጠን ወታደራዊ አቅምን መገንባት ያስፈልጋል። በሌላ በኩል ደግሞ ለመከባበር በሚጠቅም መንገድ ወታደራዊ አቅምን ማሳየት ጥቃትን ከመነሻው ለማስቀረት ይረዳል። እዚህ ላይ ለጦርነት ቅንጣት ሰበብ መስጠት የለብንም። ግን ደግሞ የራስን ብቃት ማሳየት ያጸፋ እርምጃ የመመለስ ጠንካራ አቋምን ከወዲሁ አሳውቆ ማስጠንቀቅ ተገቢ ነው። ከቀን ወደ ቀንም ዘላቂ አቅም ለማሳደግ መጠር ያስፈልጋል። በእርግጥ ወታደራዊ አቅምን ማድረጀት ለደሃ ሀገር ቀላል አይደለም። ነገር ግን ወጪን የሚቆጥቡ መንገዶችን ማፈላለግ፣ ዘዴዎች መፍጠር አይከብድም። ጥቃትን የሚገቱ ጥቂት ወታደራዊ ያጸፋ አቅሞችን መምረጥ ይቻላል። ጥቃትን ለማክሸፍ የሚያግዙ አቅሞችን እያማረጡ በፍጥነት የማጠናከር ጉዞም መቀጠል አለበት። ስላዳመጣችሁን እናመሰግናለን። የአዲስ አድማስ ዩቲዩብ ሰብስክራይብ፣ ላይክ ያድርጉ።